سلام تنا يستلن كبران النا كبرات بأمل لا عالمي متجنيو يهاك الناس هاك ميديا تمل كاشو تشاتشن اندي سنبتا تشوفال بيالا تشوفت بتا سلام اتشوف زنگ دي سامنتون تبقان تكستنا الداغو سامنتا وينو يه پروغرام اندي متاوقو كا عبيتو كتشوغارا يكبرو تادر عبيتو كتشوغارا يمنا كربو مرحا قبرنو عبي بمسكلا ينالو تكيت قويتو እሱን አስገባላችኋለሁ እኔ ለዛሬ ያሉንን ዳጎች መረጃዎች ላቀርብላችሁ ሞክራለሁ እንግዲህ መረጃዎቻችን እየተከታተላችሁ አቤም ደግሞ ወደ በኋላ ላይ የሚያጋራን በጣም ግሩም የሆኑ መረጃዎች ይኖራሉ ላይክ ያደረጋችሁ ሼር ያደረጋችሁ እንድትቆዩ በአክብሮት እጠይቃለሁ እንግዲህ መጀመሪያው መረጃዬ ከካናዳ ጭማሪ ጋርም በተያያዘ ከትራንስፖርት ታሪፍ ጋር በተያያዘ ያሉ ጉዳዮችን ለማጋራት ነው እንደምታወቀው ከዩክሬን ሩሲያ ጦርነት ጋር በተያያዘ ማሁን ደግሞ የእስራኤል ፍልስጤም ግጭቶች አሉ በተለይ ከሐማስ ጋር ያለው ጉዳይ እነዚህ ነገሮች በጣም ተጽኖ እየፈጠሩ ሄደዋል ከዚህ ጋር ተያያዘ እንግዲህ የነዳጅ ጭማሪ መረጃዎች እየተሰሙ ነው ያሉት ወዳጆች በጣም ከፍተኛ የሆነ ጭማሪዎች ናቸው እየተስተዋሉ ያሉት ከዚህ ጋር በተያያዘ እንግዲህ አዲስ አበባ ትራንስፖርት አስተዳደር ትራንስፖርት ቢሮ ከዛሬ ጀምሮ ጭማሪ መደረግ ያለባቸውን የሚድባስ የሚባሉትንና ሚኒባስ የሚባሉት የሃይገር ባሶችንና የመሳሰሉትን እነዚህ ቅጥቅጦችን በተመለከተ የወጣ መረጃ አለ እሱን ማወቁ ጥሩ ነው በሚል ነው ቀደም ተብሎ እንግዲህ በትራንስፖርት ላይ ጭማሪ ያደረጉ ሁሉ ይመስላሉ ከተማ ውስጥ ያሉት የታክሲ ረዳቶች የ7 ብር የነበረው መንገድ 10 ብር መቀበል ጀምሮ ነበር ነገር ግን እሱ ምናልባት እንደው አሃዙንም መንበልከት ጠቃሚ ነው ብዬ ስለማስብ እስኪ ሷን ላጋራችሁ ቀደም ሲል እንግዲህ ከ2.5 ኪሎ ሜትር አካባቢ 4 ብር የነበረው አሁን 4.50 ነው የሆነው ቀደም ሲል ያነሳውት ከ2.6 እስከ 5 ኪሎ ሜትር ላይ 7 ብር ሲከፈል የቆዩ አሁን 8 ብር ከ50 ሆኗል ማለት ነውና አንድ አንድ ጊዜ እንደዚህ በይፋ የታሪፍ ጭማሪ መደረጉ መታወቁ በጣም ጥሩ ነው እንደው ሰውም እንዳይበዘበዝ ያደርጓል ብዙ እንግዲህ ረጅም ሰዓት ሰልፍ ተጠብቆ ምን ተብሎ ነው ለአንዳንድ ሰዎች ምናልባት ቅንጦት ሊሆን ይችላል እንደፈለገ ማውጣት ምን ማለት ግን የታሪፍ ጉዳይ ነው የህግ ጉዳይ ትራንስፖርት የሚመራው በህግ ስራ ስለሆነ ይሄ ነው ማለት ነው የሚኒባስ ታክሲ ትራንስፖርት አገልግሎትና የሚድባስ ሃይገርና ቅጥቅጥ የተባሉትን ነው ጭማሪ የተደረገባቸው ከዛ ውጪ የከተማ አውቶቡስና የቀላል ባቡር በነበረበት ነው የሚቀጥለው የሚል መረጃ አወጥቷል ማለት ነው ወዳጆች ይሄንን ይመስላል እንግዲህ በዚሁ ይሄን እንዳጉ በአምራችን ይዘን ከዛሬ ጀምሮ ነው የሁኔታ የሆነው ማለት ነው ተገቢነት የጎደላቸው ጭማሪዎችን በዝምታ መመልከት አያስፈልግም እንዱ ለማያስፈልግ ጭቅጭቅ እንዳንዳረግ የሚያደርግ ነው ማለት ነው ሁለተኛው ዳጉዬ በቀጥታ የሚሄደው ከህገወጥ የሰዎች ዝውውር ወንጀል ጋራ በተያዘ ይወጣ በጣም አስገራሚ ሆነ መረጃ ነው ይሄም ከ630 በላይ ክስ መዝገቦች ስለመከፈታቸው እንግዲህ የብሔራዊ የፍልሰት ትብብር ጥምረት ጽፈት ቤት ነው ይፋ ያደረገው እንግዲህ ከዚሁ ዜና ጋር በተያዘ አንዳንድ ነገሮችንም ማንሳት ስለምፈልግ ጭምር ነው ከደቡብ ኢትዮጵያ እስከ ደቡብ አፍሪካ የሚሄድ በዚህም ቀጣና ይታወቃል በዚህ ምስራቅ አፍሪካ ቀጣና ላይ በዋነኛነት ኢትዮጵያ ኤርትራና ሶማሊያ ላይ በጣም ከፍተኛ መጠን ያለው የሰዎች ህገወጥ ፍልሰት ዝውውር ይታያል ይሄ በጣም አሳሳቢ ነገር ነውና አንደኛው ነገር ይሄ ነው ይሄ በጣም በርካታ ቁጥር ነው የሚያሳየን እንግዲህ እዚህ ጋር 630 የክስ መዝገቦች ላይ በፍርድ ቤት የክርክር ሂደት ላይ ናቸው የሚል ነው የተገለጸው በሌላ መልኩ እንግዲህ ዋና ዋና የሚባሉ ከ20 በላይ ተጠርጣሪዎች ክስ ተመስቶባቸው ሂደቱ እየታየ ነው የሚል ነገር ነው እና ከዚሁ ጋር ያያይዘ ምናልባት ሰሞኑንም ከዚሁ ከቀጣናው ጋር በተያያዘ እየተነሱ ያሉ ጉዳዮች ከባህር በር ጋር በተያያዘ በተለይ ሬድ ሲን ተከትሎ ያሉ ጉዳዮች በጣም በስፋት ሲነሱ ነው የቆዩትና ይሄ ነገር ምናልባት የሬድ ሲ ፎረም የሚባለው ሲቋቋም የመቋቋም ዋነኛ አላማ ተብሎ ኢትዮጵያን ባገለለ መልኩ ነው ሆን ተብሎ ኢትዮጵያ እንድትገለል ተደርጎ የተደረገ ነገር ነው ግብጽና ሳውዲ አረቢያ ናቸው በዋነኛነት ሁነቱን
ሲመሩት የቆዩት አላማው ተብሎ የታሰበው ህገወጥ የሰዎች ዝውውርን መከላከል የሚል ነው አንደኛው። ሌላው የሽብርተኝነት ጉዳይ አለ እና ሌሎች ሌሎች ጉዳዮችም አሉና ኢትዮጵያ በተመለከተ እንግዲህ አመንጭ ጭምር ነች። ይሄ ህገወጥ የሰዎች ዝውውር አብዛኛው ከኢትዮጵያ ነው ተነስቶ በተለያዩ ምክንያቶች ኢኮኖሚያዊ ጉዳዮች በተለይ በዋነኛነት እና ከዚህ ጋር በተያያዘ እንግዲህ የውጭ ጉዳይ ሚኒስቴር በወቅቱ ሰፊ መግለጫዎችን ሰጥቷል። በመንግስት በኩል በወቅቱ አምባሳደር ዲና ሙፍቲ ነበሩ ለጋዜጠኞችም ለአጠቃላይም ይህን ነገር ይፋ አድርገው የነበረ። ይሄ ሁኔታ አሁንም ቀጥሏል። ምናልባት በዚህ ዓመት በተደረገው የሬድሲ ፎረም ኢትዮጵያ ውስጥም ተደርጎ ነበር። በጣም በርካታ ጥናቶችም ቀርበዋል። ኢትዮጵያ የዚህ የሬድሲ ፎረም አባል መሆን ግዴታ ነው እና ይህንንም እንግዲህ ከዚሁ ጋር አያይዞ ለማንሳት ያክል ነው። ሌላው ቀጥሎ ያለው መረጃችን ደግሞ አቤ እንግዲህ በመስመር ላይ ሆኖ እየተጠባበቀ ነው። አቤ ታገስ ብዬ ወደ ቀጣዩ መረጃዬ ሲሄድ እንግዲህ የሀገር መከላከያ ሰራዊት ሰላም እንግዲህ በተለያዩ ቦታዎች ላይ የጸጥታ ችግሮች ያጋጥማሉ። በተለይ ከሸኔ ጋር በተያያዘ ብዙ ቦታዎች ላይ ሰሞኑን የተለያዩ ኦፕሬሽኖችን ሲያካሄድ እንደነበረ ይታወቃል። ከሁለት ቀን በፊት በዚህ በምዕራብ ሸዋ አካባቢ ላይ ትልቅ ኦፕሬሽን ወስዷል። የእሱንም መረጃ በምስሉ ላይ የምትመለከቱ ማለት ነው። ዛሬ ደግሞ ይፋ ባደረገው መረጃ በምዕራብ ወለጋ ዞን የተለያዩ ጫካማ ቦታዎች ተጠቅሞ እየተሽለከለከ በሰው እና በንብረት ላይ አደጋ ለማድረስ ጥረት ሲያደርግ ስለ መቆየቱ ነው። እንግዲህ ክፍለ ጦሩ አዛዥ ሌተናል ኮሎኔል ደሳሌ ናቸው ይፋ ያደረጉት የገለጹት ማለት ነው። ሁኔታውን ተከታታይ ኦፕሬሽኖች ሲደረጉ ቆይተዋል። በዚህም እንግዲህ በጣም በርካቶች በቁጥር ስለዋል፣ እንዲሁም ደግሞ 40 ያህል መደምሰሳቸው ማወቅ ተችሏል ማለት ነው። ትላንትና በነበረው ኦፕሬሽን ማለት ነው። እግር በእግር እየተከታተልን በመምታታችን ለውጊያ ያስጠቀምባቸው የነበሩትን ከፍተኛ ቁጥር ያላቸው መድኃኒቶችን እንዲሁም ደግሞ ክላሽንኮቭ ከነመሰል ጥይቶቹና ሌሎቹንም መማረክ ስለመቻሉ ተገልጿል ነው የሚለው። በነገራችን ላይ ቀደም ሲል አንስተን ነው የነበረው ብዙ ምስቅልቅል የሚያጋጥሙ ነገሮች፣ አንድም ከዚህ ከጸጥታ መታወቅ ጋር በተያያዘ በጣም አስቸጋሪ ነገሮች እንዳሉ ይታወቃል። በጣም በርካታ አካባቢዎች ላይ አሁንም በኦሮሚያ ውስጥ ላለፉት 4 ዓመታት ትምህርት ተቋማት የተዘጉባቸው፣ የጤና ኬላዎች የተዘጉባቸው በጣም አስቸጋሪ ነገሮች መሆናቸውን ነው የሚያሳየው። ከዚሁ ጋር በተያያዘ እንዲሁም ደግሞ በአማራ ክልልም የአማራ ክልል የትምህርት ቢሮ የህዝብ ግንኙነት ኃላፊ ለተለያዩ የመገናኛ ብዙሀን በሰጡት መረጃ እንግዲህ ተመዝግበው ትምህርት መጀመር ከነበረባቸው ተማሪዎች 53% ያህሉ ናቸው እየተማሩ ያሉት የሚል መረጃ ወጥቷል። ይሄ በጣም አስደንጋጭ ቁጥርና ከጸጥታ ጋር የተያያዘ ጉዳይ ነው። ሁሉም ነገር ከሰላም ጋር ከጸጥታ ጋር የተያያዘ መሆኑን የሚያሳይ ነው። እንግዲህ ከቅድመ ኬጂ ከምንለው ጀምሮ እስከ 4ኛ ክፍል ያለው እንዲሁም ደግሞ እስከ 8ኛ ክፍል ያለውን አስቀምጠዋል። የሃይስኩል ተማሪዎችን እና የመሳሰሉትን በአጠቃላይ በማድረግ አንዳንድ ቦታ ላይ ቁጥሩ ዝቅ ይላል። 45% አካባቢ ብቻ መመዝገብ ከነበረባቸው እና ትምህርት ገበታ ላይ መኖር ከነበረባቸው ያን ያህሉ ስለመሆኑ ግን ኪሙሌቲቭ የሆነ አጠቃላይ ላይ ግን 53% ብቻ ነው አሁን በአማራ ክልል ተመዝግበው ትምህርት ላይ ያሉት የሚል ነው። ይሄውም ከጸጥታው ጋር በተያያዘ እያጋጠሙ ያሉ ነገሮች ናቸው እና እንግዲህ መከላከያ አቅም በፈቀደ መጠን እንቅስቃሴዎችን በተለያዩ ቦታዎች ላይ በማድረግ ችግሮችን ለመታደግ ጥረት እያደረገ መሆኑን የሚያሳይ ነው። ወዳጆች እንግዲህ የሰላም ጉዳይ ካነሳም በአንድ ወይ በቀጥታም ቀደም ሲል ከተነሳውም የነዳጅ ጭማሪ ጋራ በተያያዘ በጋዛ ላይ የሆኑ ያሉ ነገሮች የሚታወቁ ናቸው። እሱንም በተመለከተ እንግዲህ በእስራኤል ጦርና በሐማስ ታጣቂ ቡድን መካከል የተደረገ ያለው ጦርነት ተባብሶ የሚቀጥል ከሆነ የነዳጅ ዋጋ በበርሜል $150 ሊደርስ ይችላል በሚል የዓለም ባንክ ማስጠንቀቁ ይህም አንደኛው አሳሳቢ ነገር ነው ማለት ነው። እስካሁን ድረስ እንግዲህ የነበረው ኦልሞስት ከ75 ከፍ እያለ ሲሄድ እስከ 90 አካባቢ ሲደርስ የነበረባቸው ሁኔታዎች ናቸው የነበሩት። ምናልባት እንደውም በአንዳንድ ሁኔታዎች ነገሮች መስመር ይዛሉ ተብሎ ስለታሰበ ሊቀንስ ይችላል የሚል ሀሳብ ነበር። ሆኖም አሁን የተከሰተው ነገርና ሌሎችም አካላት እጃቸውን እያስገቡበት ከመሆናቸው አኳያ ሁኔታውም ደግሞ በየጊዜው እየሰፋ መሄዱን ተከትሎ ሁኔታው አሳሳቢ ነው በሚል እንግዲህ የዓለም ባንክ
ማስጠንቀቂያውን ይፋ አድርጓል። ምናልባት እንግዲህ በ1970ዎቹ የነበረው የነዳጅ ቀውስ ይታወቃል። እንግዲህ በተለይ 73 ላይ በእስራኤልና በስድስት የአረብ ሀገራት መካከል ተደርጎ በነበረው ጦርነት እስከ $157 በጣም እንግዲህ ትልቁ የተባለው ሪከርድ የተመዘገበበት ነው። ወደዛ ማሄድበት ምንም ምክንያት የለም የሚል ማብራሪያውን ነው የሰጠው ማለት ይሄ ዮም ኪፑር ተብሎ የሚታወቀውን ጦርነት በማንሳት ማለት ነው። እና እንግዲህ ከዚህ ሁኔታ ጋር በተያያዘ የመቀነሱ ሁኔታ ሳይሆን እየጨመረ የሚሄድበት ሁኔታ ነው የተመለከትነው። ክቡራንና ክቡራት፣ ሌላው እንግዲህ በዛው ከጋዛ እና ከእስራኤል ግጭቶች ጋር ሳንወጣ አሁንም ከኢንተርኔት መቆራረጥና ከመሳሰሉት ጋራ በተያያዘ እንደው ምናልባት አንዳንዶች እንደ ቅንጦትም የተመለከቱት አሉ። በተለይ የኤሎን መስክ የተናገሩት ነገር ነበረ። በጋዛና በጋዛ በተለይ በጋዛ ላይ የተቋረጠውን የኢንተርኔት አገልግሎት ተመለከተ ድርጅታቸው እንዲቀጠል ስታርሊንክ በተባለ በኩል ማለት ነው ጥረት እናደርጋለን እንመለሳል የሚል ነገር ነው የነበረው። ነገር ግን በጣም ከዚህ በከፋ ሁኔታ ይሄ የኮሚኒኬሽን ጉዳይ ወሳኝ ነው፣ ምንም ጥያቄ የለውም። የመረጃ ግንኙነት ብቻ ሳይሆን ከዓለም የመነጠል ነገር ነው ተብሎ የሚታሰበው። በየቀኑ በጣም በርካታ ህጻናት ህይወታቸውን እያጡ እና ብዙ ምስቅልቅል እያጋጠመ እንዳለ ይታወቃል። እንግዲህ ሀማስ የተባለው ያበደ ቡድን ሊባል ይችላል የፈጸመው ጥቃት ይታወቃል። በወቅቱ ያንን ተከትሎ ራስን መከላከል በሚል መግለጫ ግን በጣም በርካታ ጉዳቶች እየደረሱ ነው ያሉት እና ይህን ተከትሎ ምናልባት አይሲሲ ኢንተርናሽናል ክሪሚናል ኮርት የሚባለው ወደ ጋዛ የሚደረጉ ድጋፎችን ማቋረጥ ማለት በስብና ላይ የሚፈጸም ወንጀል ነው የሚል መረጃ ነው የለቀቀው ማለት ነው። ነገር ግን ምን ያህል ይሄዳል? ምክንያቱም አይሲሲን በተመለከተ ብዙውን ጊዜ የሚታወቀው የአፍሪካ መሪዎችና እንደ ትንሾቹ አሳዎች ላይ ይጠነክራል የሚል ነገር ነው ሲሰማ የነበረው እንጂ ብዙም በዚህ ደረጃ ወደ በእስራኤል ደረጃ መግለጫዎችን ከማውጣት የዘለቀ ነገር አይሆንም። ነገር ግን እንግዲህ ዋና አቃቤ ሕጉ ማለት ነው የዚህ ዓለም አቀፍ ወንጀሎች ችሎት በጄኔቫ ስምምነት መሰረት የእርዳታ አቅርቦቶችን ማገድ እንደ ወንጀል የሚቆጠርና ፍርድ ቤቱም የሚመለከተው ይሆናል ብለዋል። በግብጽና ጋዛ መካከል የሚገኙ መተላለፊያ መጎብኘታቸውንም ገልጸዋል። እጅግ አስፈላጊ የሆኑ አቅርቦቶችን የያዙ የጭነት መኪኖች ማለፍ ሳይችሉ ቀርተዋል የሚል ነው እና ይሄ በጣም አሳሳቢ ነገር ነው ማለት ነው። እንግዲህ ወዳጆች በአጠቃላይ ዛሬ የዳጉ ሳምንታዊ መርሃ ግብራችንን የተወሰኑ ነገሮችን ለማጋራት ያክልና በሳምንታችን በሰዓታችን ለመገኘት ያደረግኩት ጥረት ነው። እኔ ከአዲስ አበባ ከሚገኘው የሀቅና ሳቅ ስቱዲዮ በመሆን አቤ ደግሞ የት እንዳለ ይነግረናል። በመስክ ላይ ነው ያለው። አሁን በቀጥታ ወደ አቤ ደውዬ ከአቤ ጋራ አቤ ጋር ደግሞ ያለንን መረጃ በቀጥታ አደርሳችኋለሁ ማለት ነው። አብራችሁን ቆዩ። ጤና ይስጥልኝ አቤ፣ እንዴት ውለህልኛል? ውቤ እንዴት ነህ? ሰላም ነው ወይ? አለ ይመስገን። አሁን እኮ ቸገረን እኮ ምን ብለንም እንደምንጣ የክብር ወታደር አቤ ቶክቻውን በል አቤ ቶክቻውን በል የትኛው ይሻላል? የክብር ወታደር አቤ ቶክቻው አበበቶ ላይ ይቻላል። አሁ በጣም ደስ የሚል ነው አቤ። እንግዲህ ከመስክ ላይ ነው አቤ ብዬ ነው ያስተዋወቅኩት። እስኪ እንግዲህ ያለውን ነገር ታጋራናለህ። የት ነው ያለኸው? በምን ሁኔታ ላይ ያለው የሚለውን እስኪ። በጣም ነው አመሰግነው ውቤ። እንግዲህ ዛሬ ያለ ነው ምናልባትም እንግዲህ እቺ ከመከላከያ ሰራዊት ጋር በተያያዘ የክብር የመከላከያ ሰራዊቱ አባል ከሆንን በኋላ ብዙ ነገሮችን የማየት እድል እያገኘን ነው እና አንዱ ዛሬ ያገኘነው እድል ደግሞ እንግዲህ የመከላከያ ዩኒቨርሲቲን የመጎብኘት እድል ነው ያገኘነው። በደብረ ዘይት ወይም ቢሸፍቱ የሚገኘውን የመከላከያ ዩኒቨርሲቲ ማለት ነው ጉቤ። እና ልክ እንግዲህ እዛ ነው ያለሁት ማለት ነው በአሁኑ ሰዓት። ምናልባት የመከላከያ ዩኒቨርሲቲ ሲባል የመከላከያ ኢንጂነሪንግ ዩኒቨርሲቲ የሚባላል የትኛው ነው? ወይስ እንደው የመከላከያ ዩኒቨርሲቲ ነው የሚባለው፣ ግን በተለያዩ ዘርፎች የተለያዩ ስልጠናዎች እና በዩኒቨርሲቲ ደረጃ በማስትሬት ደረጃ እና በአንደኛ ዲግሪ ሁለተኛ ዲግሪም ደረጃ ትምህርትና ስልጠናዎች የሚሰጡበት ተቋም ነው ይሄ የመከላከያ ዩኒቨርሲቲ።
የተለያዩ እንትኖች ናቸው አሉት፣ የተለያዩ ዲፓርትመንቶች ናቸው አሉት። በርካታ ዲፓርትመንቶች ናቸው ጉባኤ አሉት። እንዳልከው ኢንጂነሪንግ አለ፣ በጤናም አለ፣ እንዲሁም በተለያዩ ዘርፎች ስልጠናዎችን ይሰጣል ማለት ነው። እና ይሄ ዩኒቨርሲቲ ከመሰረተ ምናልባት ወደ አጠቃላይ 25 ዓመት አካባቢ የሆነው ዩኒቨርሲቲ ነው። እና ምናልባት በተለያዩ ሙያዎች ለምሳሌ ካበቃቸው ሰዎች መካከል ዶክተር አብርሃም የመከላከያ ሚኒስቴሩ ዶክተር አብርሃም አንዱ ናቸው። እሳቸው በዚሁ ዩኒቨርሲቲ ተምረው ከነበሩ መካከል እንደነበረው ነው ዛሬ ያገኘሁት መረጃ የሚያሳየው ማለት ነው። በነገራችን ላይ መማር ብቻም ሳይሆን በመምህርነትም በዚህ ዩኒቨርሲቲ ሲያስተምሩ እንደነበረ ነው የሰማሁት። በጣም የሚገርም አይነት ተቋም ነው እውነቱን ለመናገር። ከእይታው ብጀምርልህ ውቤ፣ በጣም አሁን እያየናቸው ያሉት ተቋማት ምናልባት ባለፈው መከላከያ ሚኒስቴር መስሪያ ቤቱን ራሱንም ለማየት ችያለሁ እና በሚገርም ሁኔታ በቃ የአትሞስፌሩ ከባቢው በጣም በሚገርም ሁኔታ ውብ እና የሚታይ እንደው የሚጎበኝ አሚን የመስሪያ ቦታ ብቻ ሳይሆን የጉብኝት ቦታ የሚመስል ነው። እና ይህ ዛሬ በደብረ ዘይት ወይም ደግሞ ቢሸፍቱ ያገኘነውም ያየነው የመከላከያ ዩኒቨርሲቲ እንደዚሁ የሚጎበኝ እና የሚታይ ተቋም ነው። በዚህ ዩኒቨርሲቲ ውስጥ የተለያዩ ስራዎች ከስልጠናው ወይም ከትምህርቱ ባሻገር የተለያዩ ስራዎች ይሰሩበታል። ከዚህ በፊት እንግዲህ ከክፍሎቹ ውጭ ያሉት ከባቢው ጫካ የነበረ ምናልባት የጅብ መሯሯጫ ሁላ የነበረ እንደሆነ ነው ያስጎበኙን የመከላከያ ኃላፊዎች ወይም የዩኒቨርሲቲው ኃላፊዎች የነገሩን። ዛሬ ግን ያ ቦታ ጸድቶ እርሻ ቦታ የመሆን እድል አግኝቷል። እርሻ ይታረስበታል። የታጨዱ ሰብሎችን ሁላ ያየንበት ሁኔታ ነው ያለው። ከዛ በተጨማሪ ደግሞ በዚህ ዩኒቨርሲቲ ውስጥ የተለያዩ ነገሮች አሉ። ለምሳሌ የንብ እርባታ አለ፣ የከብት ወይም ደግሞ የላም ከብቶችም እርባታ አይቻለውኝ ወይም አይተናል። እና በሚገርም ሁኔታ ተማሪዎቹ እዛው በአዳሪነት ነው የሚማሩት ውቤ። እና ይህን ዩኒቨርሲቲ የሚቀላቀሉ ተማሪዎች በአዳሪነት ነው የሚማሩት፣ እዛው መኖሪያ አላቸው። ወታደራዊ ስልጠናም ነው የሚወስዱት። በነገራችን ላይ የሲቪል እንትን ስልጠናም እንኳን ቢሆን ለምሳሌ አንድ ሰው ኤሌክትሪካል ኢንጂነሪንግ ለመማር በመከላከያ ዩኒቨርሲቲ መግባት ቢችል ወይም ቢገባ የሚወስደው ስልጠና ኤሌክትሪካል ኢንጂነሪንጉን ብቻ አይደለም፣ አብሮ ወታደራዊ ስልጠናም አብሮ ይወስዳል ማለት ነው። በነገራችን ላይ አዎ፣ ልክ ነህ ሀፔ፣ እንደው ትክክል ነው። ማዕረጉንም እንደ ወታደራዊ ማዕረግም እያገኙ ነው የሚቀጥሉት። ሕክምናም በመከላከያ ሕክምናም የሕክምና ክፍሎችም አሉ። የሕክምናም ትምህርት ይሰጣል በዛው፣ የጤና ባለሙያነትም ትምህርት ይሰጣል። ግን ውትድርና ስልጠናም አብሮ ነው ጎን ለጎን የሚሰጠው እና እሱንም ማየት ችለናል። ምናልባት ለወዳጆችም ምስል እናሳያለን። ጉቤ ምስሎችን የያዝናቸው ምስሎች አሉ እና እሱንም ልልክ እችላለሁ። እሱን ለወዳጆች እናሳያለን ማለት ነው። ሶ በአጠቃላይ ግን ከባቢው በጣም የሚያምር ከባቢ ነው። ስልጠናዎች ይሰጡበታል፣ እንዳልኩ ወታደራዊ ስልጠና፣ ከእንደገና ደግሞ የሲቪል ስልጠናዎች የሚሰጡበታል፣ የሙያ ስልጠናዎችም የሚሰጡበት ተቋም ነው ማለት ነው። ይሄ በደብረ ዘይት ቢሸፍቱ የሚገኘው የመከላከያ ዩኒቨርሲቲ ማለት ነው። ውቤ፣ በጣም ጥሩ ነገር ነው ያየ ነው። ግን ይሄ ብቻ አይደለም። አሁንም የነገርኩ ጥሩውን ሳቢውን ነገር ነው የነገርኩ። ከዛ ባሻገር ግን እንደው እኛ እንደ ሚዲያም እንደ ተጋባዥ እና እንደ መከላከያ የክብር አባልም አንድ የተሰጠን አሳይመንት አለ። ሰዎች ይሄንን ዩኒቨርሲቲ ተማሪዎች ወደዚህ ዩኒቨርሲቲ እንዲገቡ በጣም ጥሪ ማድረግ ይፈልጋሉ። የመከላከያ ዩኒቨርሲቲ ኃላፊዎች ማለት ነው። ተማሪዎች መርጠውት ፈቅደው እንዲመጡ ይፈልጋሉ። ጥሩ ጥሩ ተማሪዎችን ማፍራት የሚችል ተቋም ነው እና ተማሪዎች እንዲመጡ ይፈልጋል። ከእንደገና በተለያየ መልኩ ይህን ዩኒቨርሲቲ ሰዎችም እንዲጎበኙት፣ ጎብኝተውም እገዛም እንዲያደርጉ። ይህ እገዛ በሙያ ሊሆን ይችላል፣ መጽሐፍት አቅርቦት በማድረግ ሊሆን ይችላል። በተለያየ መንገድ ይህንን የመከላከያ ዩኒቨርሲቲን
ማገዝ እንደሚያስፈልግም ጥሪ እንድናቀርብም የቤት ስራ ተሰጥቶናልና ውቤ አዎ እስኪ ይሄንን ነው የሚመስለው አዎ እንግዲህ አንዳንድ የማጣሪያ ጥያቄዎችን ለማመጣ ነው ማለት ነው አንደኛ ምናልባት ጉብኝት የሚለው ነገር ስለሰማው ይቻላል የሚለው ነገር እሱን በደንብ እንድታጣራልን ፈልጋለሁኝ ምክንያቱም ሰዎች ብድግ ብለው ሄደው እንዴት ነው መግባት የሚችሉት አንድ ሰው ተነስተው ሄዶ በራን ኳክቶ ለጎበኝ ነው ቢል ይገባል ወይ ወይስ በተቋማት ደረጃ አመልክቶ ነው የሚደረገው እና የሚለው አንደኛው እሱን እንድታጣራልኝ ፈልጋለሁ ሌላው እንግዲህ በአቪዬሽንም ሆነ በአየር ኃይሉ ከተለያዩ ሀገራት የሚመጡ ሰልጣኞችን ተቀብለው ያሰልጥነው ነው የሚመለሱት እንደሚታወቀው ምናልባት ይሄ ዩኒቨርሲቲስ ከሌሎች ሀገራት የሚመጡ የሌሎች ሀገር ዜጎችን ስልጠና ይሰጣሉ የሚለውን አንደኛው ነገር እሱ ነው ሌላው ምናልባት 25 አመት የሚል ነገር ስለሰማው አንዳንዴ የታሪክ መዛ እንትን እንዳይፈጠር እሱንም እንደው ቼክ ለማድረግ ነው ምክንያቱም ከ83 በኋላ ቀደም ሲል የነበሩ 40 አመት 50 አመት የሚቆያቸው በአዲስ መልኩ ያቆቁምና ታሪክ የመሻማት ነገር ስላለ ኤግዛክትሊ ይሄኛው የዛሬ 25 አመት የተሰራ ነው ወይ ምክንያቱም ከዛ ፊትም በኢትዮጵያ በሀገር መከላከያ ውስጥ የተለያዩ ክፍሎች ነበሩ ዩኒቨርሲቲዎች ነው እንደዚህ እንደዚህ አይነት ነገሮች ነበሩና እቺ ላይ ምንድነው ያለ ነገር አቤ ከጉብኝቱ ጀምሮ በጣም ነው ማመሰግነው እንግዲህ ከመጀመሪያው ነገር ብንነሳ ያው እንግዲህ መጎብኘት ሲባል በተደራጀ መንገድ መሆን አለበት ማንኛውም ቦታ ለማየት ለመጎብኘት በተለይ እንደዚህ ተቋማትን ለመጎብኘት ሲኬድ የራስ የሆኑ ፕሮሲጀሮች ይኖሩታል ቀድሞ ማመልከት እና የመሳሰሉ ነገሮችን ማድረግ በጣም ያስፈልጋል ነገር ግን እንዳልኩ ትምህርት ቤት እንደመሆኑ መጠን የተለያዩ ሰዎች ለይህንን ትምህርት ቤት ለመቀላቀል የሚፈልጉ ሰዎች በተለያየ መንገድ እየመጡ መጠየቅ የሚችሉበት እድል አለ ማለት ነው ሌላ ያልከኝ በተለይ የተለያዩ ሰዎችን ከማስተማር አንፃር የተለያዩ ዜጎችን ከማስተማር አንፃር ያየው ነገር ያልከኝ እሱ በጣም ስላነሳው ደስ ብሎኛል አንዱም ያየሁትና የተገረምኩበትንም ነገር ይሄ ነው ትምህርት ቤቱ በነገራችን ላይ ቀደም ሲል በነበረው ጊዜ የተለያዩ የውጭ ሀገር ዜጎች ነበሩ የሚያስተምሩበት ቻይናዎች ህንዶች በተለይ ቻይና እና ህንዶች በይበልጥ ያስተምሩበት እንደነበረ ነው ያገኘሁት መረጃ የሚያሳየው ከዛ በኋላ ግን አሁን ሙሉ በሙሉ ኢትዮጵያውያን የሚያስተምሩበት ተቋም ሆኗል ማለት ነው እነዚህ ኢትዮጵያውያን ወታደሮች ሆነው ደግሞ የሙያ ባለቤቶችም ናቸው በውትድርናም ግዳጅ ላይ የነበሩ ወይም ደግሞ በግዳጅ እያገለገሉ ያሉ ሲያገለግሉ የነበሩ ከዛም በተጨማሪ ደግሞ በሙያም ደግሞ እንደዚሁ የተለያየ ሙያዎችን የቀሰሙና ከዶክትሬት ደረጃ ያሉ የወታደር አባላትን ያገኘ ነውና ሰው እነሱ ስልጠናዎችን ትምህርቶችን ይሰጣሉ ማለት ነው። ይሄ ስልጠናና ትምህርት የሚሰጠው ጉቤ እንዳልከው ለኢትዮጵያውያን ብቻ አይደለም ጉዞ ነገር ላይ ሰውኩኝ እንትን ድምጽ የመቆራረጥ ከመጣ ከግንዛቤ ያስገቡልኝ ይወደቅን እየተነሳን እያልክ ነው ወታደር እንደመሆናችን መጠን እንግዲህ ወደፊት እናስተካክላለን ይሄ አተነፋፈት ምንድነው የተለያዩ ዜጎችን ከማሰልጠን አንጻር ጉቤ በጣም የኮራውበትና ደስ የሚያለኝ እንደውም የተለያዩ ፎቶግራፎችንም ለማየት ችለናል ከሶማሌ ሪፐብሊክ ወገኖቻችን መጥተው የተማሩ ሰዎችን አይተናል ከሩዋንዳ ተማሪዎች ተምረው የተመረቁ ማየት ችለናል ከኡጋንዳ እንደዚሁ የተመረቁ በተለያየ የትምህርት መስክ ማለት ነው ተምረው የተመረቁ ወገኖችን እንደዚሁ አይተናል ማለት ነው በአጠቃላይ ከተለያየ አካባቢ የተለያየ ሀገር ዜጋዎች በዚህ የመከላከያ ሰራዊት ዩኒቨርሲቲ ውስጥ እየተማሩ እንደነበረ እና አሁንም እየተማሩ እንዳሉ እንደውም ለብዙዎች ምርጫም እንደሆነ ውቤ በሚገርም ሁኔታ አሁን በተለያየ ቦታ ተማሪዎችን ያስተምራሉ አገራት ማለት ነው ነገር ግን ኢትዮጵያን የመምረጥ ነገር እንዳለ ማየት ያለው የ25 አመቱን ነገር ካነሳ ለምሳሌ አንዱን ዲፓርትመንት ብነግርህ የኤሌክትሪካል ኢንጂነሪንግ የሚማሩበትን ዶክተር አብርሃም በነገራችን ላይ የተማሩበት ዲፓርትመንት እንደሆነ እና የተማሩበትም ያስተማሩበትም ዲፓርትመንት እንደሆነ ነው ያወቅኩት ለምሳሌ እሱም ብነግርህ ህንፃው ከዚህ በፊት የጀግኖች አምባ በመባል ነበር የሚታወቀው ነገር ግን ከዛ በኋላ ኢህአዴግ ከገባ በኋላ እንዳልኩ ከዛሬ 25 አመት በኋላ በፊት የዚህ ትምህርት ተቋም እንደሆነና የጀግኖች አምባ የሚለው ቀርቶ ቦታው ትምህርት ቤት እንደሆነ ነው
ያስጎበኙ ሰዎች የነገሩ ማለት ነው። ውቤ በአጠቃላይ ይህ እንግዲህ በጣም የሀገር ኩራትን የሆነ ቦታ መሆኑን ነው ያየሁት። ሁላችንም ውቤ በአጠቃላይ ይህ እንግዲህ በጣም የሀገር ኩራትን የሆነ ቦታ መሆኑን ነው ያየሁት። ሁላችንም በጣም ኢንስፓየርድ ሆነንበታል። እነሱን ለመናገር ጥሩ ቆይታም ነው ያሳለፍ ነው ለማለት ነው። የመጨረሻ ጥያቄ እንግዲህ አንድ ላክል ነው ማለት ነው። አንተንም ብዙ አላድክምህ ስለሳበን ነው። ትላንትና ከትላንት ወዲያ ከትላንት በስቲያ በተለይ ከመከላከያ ጋር የተያዙ አንዳንድ ቦታዎችን አብረንም ስንመለከት ነበረ። በጣም ጥሩ ስሜቶች አሉ። ዛሬ መከላከያ ዩኒቨርሲቲ ነው ያላችሁት። ነገ ደግሞ እንግዲህ አየሩም የኛ ነው፣ ሰማዩም የኛ ነው። ስለዚህ ሰማዩ የኛ ነው፣ የሀገር ኢትዮጵያ አየር ኃይልን እንጎበኛለን። ትክክል። አሁን እና እነዚህ ነገሮች ብዙ ተሞክሮችን ታካፍለናለ ብዬ ተስፋ ማድረግ ወደፊት አንዳንድ ሰዎችን ማናገርልን ትመጣለ ብዬ ነው የማስበው። እንግዲህ እሷን በደንብ እያለን ከዚህ እስክትሄድ ድረስ እንትላለ። ግን ምን ተሰማህ ነው? ነገም ትመለከታለህ፣ ዛሬም ታያለህ። እና እንደዚህ ጠጋ ብለህ ስለ መከላከያ እንግዲህ በፈታኙ ወቅት ነው ከመከላከያ ጎን የነበር ነው፣ በጦርነት ግንባሮች ላይ እና በመሳሰሉት በድጋፉም በምኑም ነበር። እና አሁን ደግሞ ነገሮቹ አልፈዋል። እየተመለከትክ ነው፣ ጠጋ ብለህ እንግዲህ የተለያዩ ፊልድ ማርሻሉን ጨምሮ በጣም የተለያዩ ጄኔራል መኮንኖችን እያገኘህ ነው። እና የተወሰነች ነገር ብለን በዚሁ እንሰነባበታለን። ውቤ በጣም ነው የማመሰግነው። የመጀመሪያው ነገር እንዳልኩ ይሄ በቃ ትልቅ ዓላማ ያለው ለትልቅ ተልእኮ እየተሰናዳ ያለና የተሰናዳ መከላከያ ሰራዊት እንዳለን በደንብ መረዳት የቻልኩበት ነው። እንግዲህ እንዳልኩ ከስልጠና አንጻር እንኳን ስታይ እንኳን እየተሰጡ ያሉ ስልጠናዎች ለኢትዮጵያውያን ብቻ ሳይሆን ለተለያዩ ሀገራት ነው ስልጠና እየተሰጠ ያለው፣ ለተለያዩ ሀገራት ዜጎች ማለት ነው። እና የኢትዮጵያ ብቻ ሳይሆን የአፍሪካ መኩሪያ እንዲሆን እየታሰበ እየተሰራ ያለ መከላከያ ሰራዊት እንደሆነ ነው ያየሁት። እና እንደው በተለያዩ የመንደርና የሰፈር አጀንዳዎች ሊጠልፉት ሲሞክሩ መከላከያን በጣም የሚቆጭ ነገር ነው። ለኢትዮጵያውያን እባካችሁ የሀገራችን መከላከያ ሰራዊት ልንደግፈው የሚገባ ልናግዘው የሚገባ ለታለመለት ትልቅ ዓላማ እንዲበቃ እና በደንብ ያንን ተግባሩን ተልእኮውን እንዲወጣ ሁላችንም ያንን በመረዳት አስተዋጽኦ ልናደርግ ይገባል እንጂ በየሰፈር በየመንደሩ ልንጎትተው አይገባም የሚለውን መልእክት እንደው እግረ መንገዴን ማስተላለፍ ፈልጋለሁ። ውቤ በአጠቃላይ የተሰማኝ ስሜት በጣም ደስ የሚል ነው። እንግዲህ ቶሎ ቶሎ የማነሳው አሁንም ገና የምናያቸው ነገሮች ስላሉ ወደዛ እየሄድን ነው። የተለያዩ የዚህ የመከላከያ ዩኒቨርሲቲ ተቋማት መካከል አሁን ደግሞ የጤናውን ክፍል ሄደን የምናይበት የጤና ስልጠና ወይም ደግሞ የጤና ባለሙያዎች ስልጠና የሚሰጥበትን ለማየት እየሄድን ስለሆነ ለዛ ነው እኔም እየተጣደፍኩ ያለሁት። በአጠቃላይ ግን ትልቅ የሆነ ደስታና ኩራት ነው የተሰማኝ ለማለት እወዳለሁ። ውቤ ምናልባት በዛሬው ዳጉ ቅናሳቅ ዛሬ ዳጉ ሳምንታዊ ይህንን ነው ልልም ወደው እና በሌላ ጊዜ ግን እንዳልኩ ምናልባት ተጨማሪ ነገሮችን የምናወጣ ነው የሚሆነው። በጣም ከልቤ ነው የማመሰግነው አቤ። እንግዲህ ክቡራና ክቡራት እየተከታተላችሁት እንዳላችሁት አቤ እየሮጠ እየወደቀ እየተነሳ እኔ ደግሞ እንደዚህ ፈታ ብዬ ቁጭ ብዬ ነው እየተከታተልክ። ልዩነቱ ያው ይህን ያህል ነው። ክሪስታል ክሪል ያው የክብር አባል ነው፣ ወታደር ነው፣ እየሮጠ ነው፣ እኔ ደግሞ ቁጭ ብዬ ያለ ጥሩ ማሳያ ነው። አቤ ተባረክልኝ፣ መልካም ጊዜ ይሆንልህ፣ በሰላም ተመለሱ። ነገ ከነገ ወዲያ እንገናኛለን። ተባረክ። አመሰግናለሁ። መልካም ጊዜ። ክቡራንና ክቡራት እንግዲህ ከአቤ ጋር የነበረን ቆይታ ከሞላ ጎደል ይሄንን ይመስላል። እንደተደሰታችሁበት ተስፋ አደርጋለሁኝ። ሲመጣ ደግሞ አንለቀውም፣ በደንብ ብዙ መረጃዎችን ይዞልን እንደሚመጣ ተስፋና ኩራታችን የሆነውን እንግዲህ የአየር ኃይልን ደግሞ በነገ ዕለት ሄዶ ይመለከታል ማለት ነው። እኔ እንደውም ዛሬ መስሎኝ ስለነበረ በሚጋ ሰባቶቻችንና በሌሎቹም አስከብቤ ላወጣው ነበረ ያሰብኩት። በምስል ታዩታላችሁ ብዬ ነበረ ያሰብኩት። ይሄንን ይመስላል የዛሬ ዳጓችን። ሳምንት በተመሳሳይ ሰዓት በሌሎች አጀንዳዎች እንገናኛለን። ተባረኩ። ሀቅና ሳቅ ሚዲያ መነሻችንም መድረሻችንም ኢትዮጵያ በሚለው እንሰነባበታለን። መልካም ሳምንት።